Maqaa Gooftaa Yesuus Kiristoosiin nagaan Waaqayyoo isiniif haa ta'u. Attam jirtu? Fayyaa keessani? Yesuus Kiristoos Gooftaadha. በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። እግዚአብሔር መልካም ነው። የጌታችን መድኃኒታችን የኢየሱስ ክርስቶስ ሰላም ከትውልድ ሁሉ ጋር ይሁን። እግዚአብሔር ለሰው ልጅ ሁሉ መልካም ነው። አባት ነው፣ ወዳጅ ነው፣ ደራሽ ነው። ኢየሱስ ክርስቶስ ጌታ ነው። ዋቀዮ ነመ ሁንድማፊ ከንቀቀበቱዳ ከንገውዳ ከንጃለቱዳ ilmaan nama hundumaa nama kan ta'e jechuudha. Waaqayyo isin haa eebbisu. Waaqayyo gaariidha. Haalleluuyaa. Izaabeer malkaam irranyaa nu. Waaqayyo tissee gaariidha. Kan akka waaqayyo hin jiru. Guyyaa har'aa sagalee waliin dhageenyu waaqayyo nutti dubbatu. Sagalee akkas jedhu irratti dubbanna, irra dubbadha. Waaqayyo waan natti dubbatu as keessaati hin fudhanna. Waaqayyo natti dubbata. Waaqayyo irra dhaga'anitti ni dubbata. Ibsaan waaqayyo ammayyuu hin dhaamne waan jedhu innis immoo Saamu'eel isa duraa boqonnaa sadii irratti argama. Boqonnaa sadii lakkoofsa 4 irraa ibsaan waaqayyo ammayyuu hin dhaamne isa jedhu. Waan akkasii mata duree fudhateen dubbadha. Zaaree minni nagaagaribbaati. Saamu'eel matsaaf andanyaa Saamu'eel maalati nawu raab soosti laayi nawu yegzaabiheer biraan awuniin malxaffaam yemmil laayi nawu minni nagaagarawu yegzaabiheer biraan wagane awuniin malxaffaam. Ameen yegzaabiheer biraan awuniin malxaffaam. Yesuus gitaanu lataaggasuuti lataabbaquuti yegzaabiheer biraan awuniin malxaffaam. Nama eeggataniin amanamummaadhaan ofsaan irra eeggatanii fi ibsaan waaqayyoo ammayyuu hin dhaamne. Sagaleen waaqayyoo ammayyuu hin dhaabbatu. Gaarummaan waaqayyoo ammayyuu hin dhaabbatu. Fayyisuun waaqayyoo ammayyuu hin dhaabbatu. Ameen itti fufan dhaabbatu. Warra eeggataniif warra dhaga'aniif. Yegzaabiheer madaan iqaxxilaal. Miratuu iqaxxilaal, cherinatuu iqaxxilaal, lammii xabbiqooti, lammii taaggasu. Yesuus Kiristoos geetaan. የገባችሁ ሁሉ ጌታ ብስቶ ባርካችሁ እንኳን በሰላም መጣችሁ። እግዚአብሔር መልካም ነው። አዎ ኢብሳን ዋቀዮ አማዩን አምኔ ሲፊ ፖለቲኮ ፖለቲኮ ኢብሳን ዋቀዮ አማዩን አምኔ ወንድሜ እህቴ የእግዚአብሔር ብርሃን አሁንም አልጠፋም አለ ላንተ። የእግዚአብሔር ድምፅ ላንተ አሁንም አለ። በረከቱ አሁንም አለ። ሃሌሉያ። ችሎታው ብቃቱ ወደ አንተ መምጣቱ አሁንም አለ። ደንዴቲንሳ ሁምኒሳ አመሌ ገረኬ ድፉዳ አመሌ ጅረ ዋቀሽ ሰከሌሰ ቤት ድዋሚቴ ዋቀሽ ሰለን ገደረ ጌሴ ድዋሚቴ ዋቀሽ ሰበረ ቦታ ሰበረ ርገሞታ ሰበረ ራጆታ ከጀረ ሜደር ቤ ድዋሚቴ ዋቀሽ በረኮቲ በረኬሲ ስማራ ዋቀሽ በረሳሙኤል ፋ ድዋሚቴ ዋቀሽ በረኮቪስ በረኬትስ ዋቀዮ ዋቀዮ የነ ሳሙኤል ዘመን ብቻ አይደለም፣ የኔም ዘመን ያንተም ዘመን። እግዚአብሔር እግዚአብሔር ነው፣ አይቀየርም፣ አይለወጥም። በእርግጥ በአካባቢ በሰማን ሁኔታ በኑሮይ በነገር ሁሉ ሲቀየር አይተ እግዚአብሔር የተቀየረ መስለ አስቤ ከሆነ እግዚአብሔር አይቀየርም፣ አይለወጥም። እግዚአብሔር ዋና ነው። ጌትቴ ዋና መራረጌስ ዋና ፊነርግቴ ጅጅረሜ አርግቴ ተሪ ዋቀዮ ከስ ጅጅረሜ ሴቴ ከኔ ዲወታኤ አከስሚቲ አረጀለሙሬን ስንት ድባዳ አከስሚቲ አከስሚቲ ነው ፈዋቀይ እንጭጭራም አባቴ ነው የጋቦ ቆሞ እግዚአብሔር ይጠብቀናል። በቸርነቱ በሚሄረቱ ታገሱ ምል እግዚአብሔር እኮ ራሱ ትግስተኛ ሆኖ ነው። ጠብቁኝ ምል እግዚአብሔር እኮ እኛንም ከስምት ስናጠፋ ጠብቆን ነው። እንድንመለስ ወደ እሱ እንድንመጣ ጠብቆ ታግሶ ስለጠበቀን እንድንታገስ ይፈልጋል። ትግስት ከማንም ከምንም አይደለም። ምንም ማለት እግዚአብሔር ነው። ታጋሽ ነው። እግዚአብሔር አባት ነው። ደግሞ ከአባትነቱ ታጋሽ አባት ነው። እግዚአብሔር ዋቀዮ አባዳ አቡማንሳሞ ኦፍሳት ሂኖፕሰስ አናፍሲን ኤጉዳፍ
kararra dogoggorre rakka deebinuudhaaf dhaabbatee nu eega. Galanni isaaf haa ta'u. Kanaafarra Saamu'eel isa duraa boqonnaa sadii amma dhumaatti illee hin dubbisu dheeraadha sababa ta'ee fi yeroon qabu yeroo gabaabaadha. Garuu amma dhumaatti mataa isaatti bubbu'ee nan darba dubbicha jechuudha. Galanni Waaqayyootiif haa ta'u. Iddoo muraasa irraa garuu nan dubbisa. Gooftaan Iyyasuus gooftaadha. Gara koof gara keessa Waaqayyoo sagalee isaatiin dhufaadha. Hafuura isaatiin dhufa Waaqayyoo. Baqaaluu badimsuu Egzaabiyyar wadayyaan daandaachi Egzaabiyyar maxaan laxabbaqooti. Aameen. Yageetaas mibbaaraki. Baga nagaan dhuftan jecha kan deenaa maxxaachuu yaalku qaxxataa wada Egzaabiyyar qaalii ni daallan. Egzaabiyyariin qaal aanabbaalloo. Andanyaa Saamu'eel miraaf 3 kaquturaa 1 jamiree aanabbaalloo. Saamu'eel saduraa boqonnaa 3 tokko jalqabeetiin hin dubbisaa. Maqaa Yesuusiin sagalicha na dubbisa akkas jedha. Yeroo sanatti Saamu'eelii mucichi geggeessaa eeliitiinii waaqayyoofiin hojjeta ture. Baras waaqayyo takka takka malee namatti hin dubbatu. Mul'atis deddeebi'ee hin argamu ture. Eeliin dulloomee ijisaas bararrisaa arguu dhabaa adeemee gaafa tokko halkanii inni iddoo masaa ciisa. Saamu'eel immoo godoo qulqullaa'aa iddoo saanduqni kakuu Waaqayyoo jiru keessaa hin ciisa ture. Ibsaan Waaqayyoo ammallee hin dhaamne. Waaqayyoo yommus Saamu'eeliin hin waamne. Saamu'eelis kunoo asan jira jedhee gara Eeliitti fiige. Kunoo asan jira. Maal jedha jedhee Eeliin garuu ani si waamne deebi'i ciisi jedhe. Innis deebi'ee hin ciise. Ammas Waaqayyo Saamu'eeliin hin waame. Innis ka'ee gara Eeliitti fiige. Kunoo asan jira maal jettaa jedhe. Eeliin garuu yaa ilma koo an si waamne deebi'i ciisi jedheen. Kanaan dura Waaqayyo dubbiisaa isatti mul'isee waan hin beeknee fi Saamu'eel akka Waaqayyo isa waamee hin barre. Waaqayyo ammas si'a sadaffaa Saamu'eeliin hin waame. Inni ka'ee gara Eelii dhaqe. Kunoo innis asan jira. Maal jette jedhee Waaqayyo mucichaa akka waame Eeliin kanarratti hubatee Saamu'eeliin dhaqee ciisi. Yommuu inni ammas si waamee gooftaa koo garbichi kee hin dhaga'aatii dubbadhu jedhii jedheen. Saamu'eelis dhaqee deebi'ee iddooma isaa hin ciise. Kanaan booddee Waaqayyo dhufee achi dhaabbate. Akkuma si'a duraa Saamu'eel jedhe waame. Saamu'eelis immoo yaa gooftaa garbichi kee hin dhagaa dubbadhu jedhe. Haleluuyaa. Yesuus Kiristoos gaafatama. Waaqayyo guddaadha. Saamu'eel Egzaabiyyar si xaraa wodeetti roota nabbare wodeemmi haqa sa'u
ወደ ኤሊ ማለት ከአይኑ ኤሊ ነበረ ቤተ መቅደስ ውስጥ ተኝቶ ነበረ። አይኑን ፈዞ ነበር ማለትም እድሜ ገፍተዋል ሸምግለዋል ማለት ነው። ኤሊ የሚባለው ካይን ሸምግለዋል፣ በዛ ላይ በእድሜ ምን ሆነዋል? አይኑ ፈዘዋል፣ ማየቱላ አቅተዋል። ቢሆንም ግን ተኝተዋል። እዚህ ቤት እዚህ ቦታ ሁለት ሰው ተኝተዋል፣ የሚጠራ ግን አንድ ሰው ነው። ነሚ ለማ እዶ ከነ ጨይሰን ጅሮ ከሰገሌ ዋጋ እንትሩ በታጅት ነሚ ለማኑ ረፋጅት ገሩ ከዋ ማጅሮ ነው መተኮል ሙጫ ጥቃ ተቆ ፊ ነማ ጉዳ ተቆ ልበ ጉዳ ተቆ ነማ ኡሙሪሳ ዱሎሜ እጅሳስ አርጉ አባ አዴሜ እጅራ ድቢ ዋቀዮዳ ዱሎሜ ረሰባባ ታይፊ እጅሳ ኤሊኒ ሉምኒ ኤሊኒ እጅሳ አርጉ አባ አዴሜ ገሩ አተው መሌ አስቲ ረፊቲ እናተ ዮክን ጨይስቸ እናተ ኤሊኒ ጨይሳጅራ ሳሙኤል ጨይሳጅራ ሳሙኤል ኢሳጅረ ጀዳ ኤሊንስ ኢሳጅረ ጀዳ ገሩ ከዋ ማማጅሮ የኙዳ ሳሙኤል ሳሙኤል ከንጀሩ ሰገሌን ዋቀየ ብራት ግራ የኙርፈ ገረ ሳሙኤል ነው ሁንዱ ማጭ ኢሳጅረ ራች ሳጣን አንጀቹ ሁንዱ ማራፋጅረ ከዋ ማማጅሮ ገሩ ማቶክቸ ትረች ረዶ ከና ኢሳጅሩ ጀር ራፋጅሩ ወጩ ገራ ገሩ ማንንጅ ኢሳጅሩ ገሩ ሰገሌ ዋ ማማጅሩ ሰገሌ ማሊቲ ሰገሌ ሳሙኤል ጀሩቱ አጋ ማማጅ ረዶ ከና ማለ ሉበ ኤሊ ዋ ማማይን ትብዶ ካንቲ ካናጊስ ሉበ ዋ ካንቲ ትብታቾ ገሩ ለቹ ጪሳ ጅሮቾ እማተሩ ጉያ ራፍረጤ ኢፍሳን ዋቀዮ አማዩ ቢንአ ዋምቺ ዋቀዮ አማዩን አባቱ ዋው የእግዚአብሔር ፕራን አሁንም አልጠፋም። የእግዚአብሔር ጥሪ አሁንም አልጠፋም። ሁለቱ ተኝተዋል፣ የሚጠራ ግን አንድ ሰው ነው። በምን ምክንያት ነው ሳሙኤል የሚጠራ? በምን ምክንያት ነው ኤሊ የማይጠራ? ስላረጀ ነው አይደለም? መንፈሳዊ እርጅና የሚባልም አጋጥመዋል። ማንን? ኤሊ አጋጥመዋል። ምንድነው? በቤቱ በአገልግሎቱ ውስጥ ከልጆቹ ጀምሮ ከሁሉ ነገር እየተነካካ በጣም መጥፎ ነገር በነሱ ውስጥ ገብተዋል። ከዚህ የተነሳ ከእግዚአብሔር ቃል ጋር የተላለፉ ናቸው እነዚህ ከነ ልጆቹ ማለት ነው። ካይን ኤሊ ከልጆቹ ጋር ልጆቹን ጨምሮ ማለት ነው። ቢሆንም እኮ ኤሊ ምንድነው ቢያረጅ እግዚአብሔር እኮ የኤሊ ልጆችም እኮ ነበሩ። ግን የኤሊ ልጆች ቀጥሌ ሲናነብ ማለት ነው እስከ 21 ይሄንን እስከ መጨረሻ እስከ ምዕራፉ መጨረሻ ምዕራፍ 3 እስከ መጨረሻ እስከ 21 ሲናነብ እናገኘዋለን። የኤሊ ልጆች ማለት ነው መጥፎ ልጆች ነበሩ። እግዚአብሔርም ስላልመከራቸው፣ እግዚአብሔር ስላልነገራቸው እግዚአብሔርን ደስ የማያሰኝ ነገር ይሰሩ ነበር። በሰው ፊትም ምናምንቴ ነበሩ፣ እግዚአብሔር የማይደሰትበት ነገር ይሰሩ ነበር። ግን ምን ነበሩ? ካህን ነበሩ። ምን ነበሩ? አገልጋዮች ነበሩ። ምን ነበሩ? ቤተ መቅደስ ውስጥ ነበሩ። የሚያስገርም ነገር ነው። እና እግዚአብሔር ግን ይህን ብላቴና ነው የሚጠራው፣ ሳሙኤል ሳሙኤል ብሎ። ይሄ ሳሙኤል የሚባል ብላቴና ደግሞ እግዚአብሔርን ድምፅ ተለማምዶ ማቅ፣ ምክንያቱም የእግዚአብሔር ቃል እንደሚናገር በዛን ዘመን ማለት ነው እግዚአብሔር ብዙ የእግዚአብሔር ቃል ብዙ እግዚአብሔር ድምፅ ራእይም ብዙም አልነበረም። ብዙ ሰው ራእዩን አይገለጥላቸው፣ አንዳንድ ቀን ነው አንዳንድ ጊዜ ዱቢ ዋቀዮ ከንቱ ድበቱቲ በረሰነ ከሰ ሙለኒ በዳዩ እንጂ በዳዩ ነርገም ማሊፊቱ በዳ ሰገሌ ዋቀዮ በዳ ሙለቲ እንጂ በረሰነ ከሰ እጩ ማሊፍ ጀና ነሚ ደገውት በዳ እንጂ ቃ ዋቀዮ ቱ ሙልሱ ጅቤቱን ታይኑ ነሚ አርጉስ ነሚ ደገው ሲ ደገው በርባዱ ሰርጉ በርባዱ እንጂ ነሚ ዋን በርባዴ እጆለኔ ሊዳስ ኤሊኒስ ዋን በርባዳ በረገ በርባዴ ዋን ዴቢያኒፍ ዱቢ ዋቀዮ በረሰነ ከሰ ከነገሄ ደገስሱ ቱረ ጀቾ ኢሳዩ ደርቤ ደርቤ ጀቾ ኤሮ ተቆ ተቆ ጀቾ ማልጀራ ዱቢ ዋቀዮ ዳ በረስ ዋቀዮ ተከተከ መሌ ነመቲ ሂንድበት ወይ ተከተከ በዛን ዘመን ይላል እግዚአብሔር አንዳንድ ጊዜ ብቻ ነው የሚናገረው ይላል።
takka takka male dubbatu andand gize no egzabher minnagger elinisi dullome jira ejisas arguda bebarrese jira garu wanta guddan maribu dullome jira chusa ejisa barresusa metikana niratta tokore dubbatu barbatu wamamu micicha sagalicha damba wosude dabe isandigara elitredebu ሳሙኤል ዛሬ መናገር የፈለኩ ስለ ኤሊ ርጅና ማደለን እሱ እድሜው በድሜ አርጅቷል ችግር የለም ማያቲን ባቃቴም በተሳኔም ችግር የለም እድሜ ነው እሱ አይደለም ስለ ተጠርቶ ድምጹ ማጣራት አቅቶ ወደ እሱ ምሮጥ አንድ ብላቴና ስለ ሳሙኤል ነው መናገር ከዛ ሶስቱን ጥሪ በደረሰ ጊዜ ሶስቱን ጥሪ ወደት ነው የሚሮጣው ወደ ኤሊ ነው ምክንያቱም ከኤሊ ጋር በኤሊ ስር ያገለግል ነበር እግዚአብሔር እንጂ ከእግዚአብሔር ጋር ልምድ የለውም እሱ ከእግዚአብሔር ጋር ልምድ ያደረገ የለም ዋቀየው ጅኒኒ ሙጠን ነው አንተ ፍረት እንቀቡ ሳሙኤል ኤሊ ጀለቲቱ ገገሳ ኤሊ ዳንቱ ዋቀየውን ተጃጅለቱ ድቢ ዋቀየው ከርትሩበት ገገሳ ኤሊ ዳ የሮ ሰነት ሳሙኤል ሙጭጭ ገገሳ ኤሊዳን ዋቀዮ ፊኖጀታ ቱሬጅ በዛን ዘመን ሳሙኤል ማነው ከካይኑ ኤሊ ጋር ማለት ነው ከሱ ስር ማለት ነው እግዚአብሔርን ያገለግል ነበር ስለዚህ ምንም ከእግዚአብሔር ጋር ቀጥታ አልተገናኘም ማለት ነው ከቀጥታ ተነጋግሮ ማቀ እግዚአብሔርን በቀጥታ ድምጽ ሰምቶ ታቀኝ ስለዚህ ወደት ነው ወደሚያቅ ወደ ለመደው ሰው ነው የሚሮጠው እግዚአብሔር በቤተ መቅደስ የነበረው ማለት ነው እዚህ ጋር ምራፍ 3 ቁጥር 3 ላይ እግዚአብሔር ብራን አሁን ይማልጣፋ የሚል አርስት የወሰድኩበት ማለት ነው እግዚአብሔር ብራን አሁን ይማልጣፋ በቆና ሰዲ ለኮስ ሰዲ ራቲከኒ በቆን ማነው ፈከኛ ሶሪ ማተድሬ ፍራጤ ኢብሳ ዋቀዮ አመዩ ሂናም ኢብሳን ዋቀዮ ዳ የሮሰነ ከሰተቹራ ሳንዱቂ ከኩ ዋቀዮ ዶታይ ጅሩቲ ኢዶሰና ሳሙኤል ጪሴቱሬ ኢብሳን ሞይናም ለቶ ዋቀዮ ማልጎዴ ሳሙኤልን ፈዋምቾ ዋቀዮ ሳሙኤልን በርባር ሳሙኤልቲ አከከከፋ አሎቲ ሳት ጀልቀባ ሴናሳ ሴናን ሳሙኤሊ ጀልቀባ አከከ ዋቀዮ ዳኒ ገራና ደሳት ዮኪን ሞገደሜ ሳ ደሳት ጭፌ ካወቴት ዋቀዮ ጉያ ተኮ ከንካውቴ ነማጣለቴ ጫንቁ ጫ ከነመለ ጫ ከናት ሃቲሳ አና ከንጀምቱ ፍዴት ላት አብዱ ከንቱርት እሳዩ ጀዳ አብዱ ገሰ ሸማል ጀ ዋቀዮ ዋቀዮ ተጭፈይ ካይ ገደመሳ አና ዳ ዋቀዮ ተጭፈይ የ አናን ማጸን የዘጋ እግዚአብሔር ነው ላል እግዚአብሔር ቃል ሲናገር ሳሙኤል በእግዚአብሔር ፈቃድ ነው የተወለደ ማለት ነው ስለዚህ የእግዚአብሔር ድምጽ መስማት አለበት ግን እስከውም ነው ነ እግዚአብሔር ጋር ለምምደለው ዋቀዮ ራደገው ዳሙ ጠኖ ይንቀበጀቹ አታው መለ ዋቀዮ ከና አታው መለ አከነሙ መለ ማነቁልቁልማ ከሳ ዋቀዮን ሳ ተጃጅሉ መለ ዋቀዮ ጅኑ ትርፈኛ ፉልድሬ ታሰን በኮ ካናን ድረተቹ ከርማከራ ኤሊ ዳካይኖ ጀታ ትረጀቹ ሙጠኖ መቀቡ ፍቱ ኤሊ ልትማ ትረጀቹ ካናካና ጀሬት ሙጠኖ ከና ፍቱ ትረጀቹ አማ ገሩ ዋቀዮ ሳሙኤል ታሰው በርባት ሳሙኤል ንረባ ከሳ ደመሰቱ ታሰው በርባት ኤሊ ረፈረ ጀዴቱ ንዩ ዋቀዮ ገርሳሩ ናኒ ንሞ ካየገረ ኤሊ ሰረፈት ፊክ ሜቆይ ምጫንኩኒ አማ ኤሊ ረፈረ ጀዴቱ ኤርገ ኤሊ ረፈቲ ደመሰሊ ታሳ ምጫጋና ጀናራ ፉልድሬ ቶሊ ታሰም ናይ ዴ ዋቀዮ ገርሳሩ ፊክ ሳሙኤል ጀደርፈ ሳሙኤል ገሩ ኤሰት ፊጋ ገረና ማሙ ጠኖ ይራቀቡ ገራ ሉባ ኤሊ ትፊጋ አልሰደኑ ፊገ ገረ ኤሊ ደቀ አሰንጅረ ማል ጀታት እንጀረት ነው ሲዋም ነ ደሚ ጪስ ይራን አልሰደኑ እጩ ኤሊ ደሚ ጪስ ሲዋም ነ ይሰርማ ጋፋ ሰደፋራት ማል ጀዴ ኢልማ ኮ ሲዋም ነ ደቢ ጪስ ይ ለማፋ እርገኒ ደቢ ሰደፋዩ ጪስ ይዩ አማስ ዋቀ ይርፈ ዱሰን አባቴ ዋ አማሲ ዋቀ ይን ፈቹ ለቆብሰ ቁደን ረት ከነ ቦደ ዋቀዮ ድፈ አች አበተ ቁጥር 10 ምራፍ 3 ቁጥር 10 ላይ እግዚአብሔር አሁን መጥቶ እዛ ቦታ ቆመ ይላል እግዚአብሔር ቃል ከነ ቦደ ዋቀዮ ድፈ አመሰች አበተ
ከዛ በኋላም እግዚአብሔር መጥቶ እዛ ጋር ቆመ ይላል እግዚአብሔር ቃል። አሁንም ሳሙኤል ሳሙኤል ማለት ጀመረ። እግዚአብሔር ታጋሽ ነው። ምክንያቱም ቀጥታ ከማን ጋር ከሳሙኤል ጋር መነጋገር ፈልጓል እግዚአብሔር። የራሱን ዕውቀት ሊያካፍል ፈልጎለት ላለ እግዚአብሔር ከኤሊ ጋር ብቻ ነው። በኤሊ በኩል ማለት ነው። በኤሊ በኩል ብቻ ነው እግዚአብሔር የሚያውቀው እሱ። ግን ማን ነው የሚያገለግለው? እግዚአብሔርን ነው የሚያገለግለው። ቀጥታ ኤሊ የነገረ በዚህ በኩል እንዲህ ነው ብሎ የነገረውን ነገር ተከትሎ ነው የሚሄደው እንጂ ቀጥታ ከእግዚአብሔር ጋር ተነጋግሮት ልምድ የለም አልነበረም። እግዚአብሔር ቃል ነው የሚናገረው ይሄን ነገር ማለት ነው። ሳሙኤል ድራን ድርስ ድራን ይችላል ዋቀዮ ጂኒ አማንድራ ሳይምፔ ከራማ ኤዲ ይችላል ከኒኒ ቤጉ ከራማ ኤዲ ጣጋቱ ላይ ይችላል ሙጠኖኒ ቀቡ ከራማ ኤዲ ይችላል ከናፍ ዋቀዮ ሀረገሩ ሙርቴሴ ጋር ሳርፈ ይችላል አማ ሙርቴሴ ኒ ለኮብሳ ኩዳኒ ራገሩ አዳራ ይችላል ማልጀዴኒ ኤሊኒ ገፎ ሙጭቺ አማት ዘብ የገር ሳርፉት ማልጀዴ ዋቀዮ የሙሳሙ ኤሊን ዋቀዮ የሙስ ሳሙኤልን ኩኖ አን ዋንተን አገውንሳ አቅና ነማ ሱኬሱ እስራኤል ኬሰቲ ነኖ ጀጣ ጀጣ ጋፋ ሳሙኤል ለገይረ ማለ እቱ ሳሙኤልን ነገይን ቱን ገረ ኤሊት ፊጋጅሩቱ ግዱ ገለሰት ንዱበን አማ ሳሙኤል ለገውቴ ከቴ ዱፒ ሳሙኤል ያካታ ድረጌ ፈቹ ደንዴ ካና ዩአርግነሞ ማልቼ ደኤሊን ሳሙኤል ይላል ለከስት እንጀ አከዋ ቀዮ ሙጭቸዋ ሜሊን ስማል ጎሬ ይንበት እንጀ ሳምቦዳ ደቂ ጪሲት እንጀ ዮናም መስፈሲ ዋሚ ማልጀር ጀደን ገርብች ከይ ነጋ ጎፍታ ዱባት ገርብች ከይ ነጋ ጎፍታ ዱባት ባሪያ ይሰማል ጌታ ሆይ ተናገርባል ሂድ ተኛ አሁንም ተኛ ከዛ በኋላ አሁንም ድምጽ ሲመጣ እንደተለመደ ማለት ነው ከዛ ባሪያ ይሰማልና ተናገር በለው አለ ሳሙኤልም ተመልሶ ተኝቶ እንደገና እግዚአብሔር መጣ ሳሙኤል ሳሙኤል ብሎ ጠራ ከዛ ሳሙኤል ምን አለ አለው ማለት ጀመረ ምክንያቱም አሁን ከእግዚአብሔር ጋር ቀጥታ የሚነጋገርበት የጀመረበት ቀን አንድ ብሎ ማለት ነው ከእግዚአብሔር ጋር የሚገናኝበት ቀን ነበር የዛን ቀን። እግዚአብሔር መጥቶ በዛ ቦታ ቆሞ ሳሙኤል ሳሙኤል ብሎ ጠራ። ከጠራ በኋላ ምን አለ? በጣም የሚያስደነግጥ ነገር ነው። በእስራኤል ዘንድ ጆሮን ጩ የሚያደርግ አድርገዋለሁ አለ እግዚአብሔር። ጆሮን ጩ የሚያደርግ አድርገዋለሁ። ኤሊ እዛ ያለ ቀደም ሲል ካይን የነበረ ነበር እኮ የኤሊ ልጆቹም ነበሩ። በዚህ ብላቴና ጋር እግዚአብሔር መነጋገር የፈለገበት ሰው ሀቶ ነው። ካይን ጠፍቶ አይደለም፣ ማት ናቸው አገልጋዮች ጠፍቶ አይደለም፣ ድምፅ የሚሰማ ሰው ጠፍቶበት ነበር። ታግዞ የሚሰማ የለም፣ ቆሞ የሚሰማ የለም። ሁሉ ሯጪ ናቸው። የፈለጉ ነገር የወደዱ ነገር የሚያደርጉበት የሚሰሙበት ጊዜ ነበረ። ኤሊ ልጆች እነሱም ካይን ነበሩ፣ ግን አይሰሙም እግዚአብሔር። እግዚአብሔርን ብላቴና መረጠ። እግዚአብሔር ሰው አጣ። ምክንያቱም የእግዚአብሔር ብርሃን አሁንም አልጠፋም። ሰበም ንሳ እብሳ ዋቀዮ አመዩ ሂናም ዮነም ደጋው ዲበዩ ዮነም ዋቀዮን ነሜ ጉድበዩ አመዩ እብሳን ዋቀዮ ሂናም በራ ኤሊኬሰቲ በራ ጆለ ኤሊኬሰቲ በራ ሰነኬሰቲ ሮ ዋቀዮ ገዴ የሮ ዋቀዮ ገዴ መነሳ ኬሰ ነማ ደበ በርባቸቱ ደብራ ረቄ ባዬ ኡልፋታ ከናፉ ዋቀዮ ማልጀዴኑ ወንተ ጉረናማ ቲ ኢንቶል ለተኮ አኒ የደ እስራኤል ኬትነኖ ጀደ ጀዴ ለበቴቹ ጉሪናማ አገውዳፍ የሮ ዳጋዎች ረካ ጉረናማ ሱ ከነሱ ጉረናማ ሱ ከሱ ከነማናሲሱ ጆሮንጩ የሚያደርግ አድርገዋለሁ አለ እግዚአብሔር። ምክንያቱም እግዚአብሔር ታግሶ ታግሶ ጠብቆ እነዚህን ሰዎች ማለት ነው ካይኑ ኤሊ ማለት ልጆቹን ከኔ የበለጠ ልጆቹን አከበረ ይላል።
እኔን አልከበረም፣ ልጆቹን ነው ያከበረ፣ ልጆቹን አልመከረም። ከጥፋታቸው እንዲመለሱ ፍቃደኛ አልነበረም፣ መክሮ አልመለሰም። ኤሊ የሚገርማችሁ ማለት ነው ይህንን ሰምቶ ሳሙኤል ይህንን ድምፅ ሰምቶ እንደገና ተመልሶ በተኛበት ጊዜ ጠዋት ሲነቃ ማለት ነው ኤሊ ምን አለ እግዚአብሔር ብሎ ጠይቀዋል። የሚገርማችሁ እግዚአብሔር ምን አለ? ከዛ ሳሙኤል ዝም አለ። ካልተናገርክ ያለ እንዲደረግብኝ እንዲጨምር ብሎ መርገም ጀመረ። እረገም ነበረ ማለት ነው ኤሊ ራሱ ካይን ኤሊ ሳሙኤልን ይራገም ነበር ካልተናገርከኝ ባለ። ከዛ እርግፍ አድርጎ ተናገረ። ኤሊ ከእግዚአብሔር የሰማው ለኤሊ ለካይኑ ኤሊ ተናገረ። ምን አለ ይበሳላችሁ? እግዚአብሔር እሱ እግዚአብሔር ነውና የወደደውን ነገር ያደርግ ብሎ ዝም አለ። እሱ እግዚአብሔር ነውና የወደደን ነገር ያደርጋል። እሱ እግዚአብሔር ነውና የወደደውን ነገር ያደርግ ብሎ ዝም አለ። እኒ ዋቀዮዳ ዋንጃለቴ ሀጎዱ ሉምኒ ኤሊ ጎ አቲ ከናነት ዋንታ እደ ደገሰ ዋን ዋቀው ስትድበት ነት ውራና ባቴ ዋቀዮ አከስ ያጎዱ አከስ ሞስ ረታ ደበሉ ጀሬ ተሳባሩ ጀልቀብ ጀችሮ ገነ ሳሙኤል ወንተ ዋቀዮ ረገይሰና ገነማ ጋፋቴ ጀናን ቻል ጀሬ ትርበቹ ሰራቴ ማሊፍ ዋንትሳ ጆሌ ኤሊ ረቲ ማነ ኤሊ ረቲ ዋንተ ተውዳፍ ጅሩቱ ድበታ ሜቾ ሰገሌ ድቢ ፍርዲ ገለገለኝ ቀም ሰዱማ አርሳ ከብለና ቆጴ ፈሚል ትደበለው ድብ ባነቾ አርሳ ለ ከብለና ባፋሚ ገቲን ከብለና ባፋሚ አንተካ ወነን ጎዱፍ ጀዴ ኢፈመን ጎዱፍ ጀዴ የተኛው መሰዋት እንኳን ቢደረጋለ የነሱን የኤሊን የልጆቹን እኔ አለ እግዚአብሔር ይቅርታ አላደርግም አለ። ምሕረት አላደርግም አለ። የመጨረሻ ፍርድ ማለት ነው። መንግስት ሰማያት ከመንግስት ሰማያት የሚቆረጥበት የመጨረሻ ፍርድ ማለት በቃ ሰው ከመንግስት ሰማያት የሚቀርበት ከመንግስት ሰማያት ድል ፋንታ የሚያጣበት ጨራ ሞቱ ማዋቀዮ ከሳበው ፍርድ ሙርቲ ሰዑማ አርሳን ከብለና ጎዳም ገቲን ከምን ቦባ ፍረድ ወደ ዋቀይ ኩማላ ገርሲ ዘቤቱ ሲ ይሮባዬ ኤጌቹ ዋቀይ ሉባ ኤሊ ጀልቀቤ አማይ ጆሌ ሳቲት ኤጌረ ጀቹ ጉያ ጉያ ትየሮ የሮቲ ዋቀይዋን ሳን ራኤ ጌቶ ኮጀርኩ ዋተ ኮንጎኒ ጀቹ ሙጫ ወላላ ካንጓን አገው ይወደባሱ ደደብያ ሲፈች ፊጉ ኢሳ አማ ፍደቴ ሙጫ ወላላው ማምቢን ሳሙኤሊኒ አማ በርባደቴ ፍደት ጫጥቃ የሮጢ ቆ ሙጫ የሮጢ ሮጢ ንማሳ ጋይ ሰገለ ዋቀዩ ዳቄ ዋቀዩ ነም ጫል ጀደ ለጋኑን ዱበታ ክርስቶስ ዱበቴራ ዮሲን ጫል ጀታ አጎኑን ዱበቱ ጀዴ ቸራ ዮይሳን ጫል ጀረን አጎኑን ዱበቱ ሲኖር ቤ ነጀተ ወር ዳገኘ ረጀተ እሲ ጫል ጀናን ዩዩ አጎኑ ኩኒዩ ወረስ ጅራን ኩኑን ዱበቱ ነሞን ሲያ ተቆ ተቆ ባቃ ዋቀዩ ሀሬና ዩ ዱበቴራ ዋናሬ እንደበጭ ዋንተ ነመ ድንቅሲሱ ተቆዩ እንጂ ልቆል ሲንድንቅሲሱ ዋንተ ነመ ገድሲሱ ማሊፍ ጀናን ነሚ ዳገው ድዴቱ ሀሬ እንደበተን በእን እንደበተ ይሮሰን ከሰ ነሞኒ አከድንቅ ይትላል ጋፈኑ ዋቀዩን ዳገው ድኔ ዋቀዩን በጭ ድኔ ዋቀዩ ዶብራ ዳረቀ ነመ በበርባደቱ አማናሙ ዳቡከኛ አርጌት ኢሳ ዳገው ዳቡከኛ አርጌት ካኒ ዶብራ ዴሚ በርባደቱ ማልጀራማ ሉምኒኤሊነስ ጪሴትዩ ማልጀጀት በታጅራ እኒ ዋቀዮዳ ዋን ሰተቶ ለያቦ እሱ እግዚአብሔር ነው የወደደን ነገር ያደርግ ብሎ ቁጭ አለ። እንዲህ አይነት አባት ተቀመጠ ማለት እንደዚህ አይነት አባት መንፈሳዊ አባት ታቃላችሁ። ፍርድ እስከሚመጣ የሚጠብቅ እግዚአብሔር በርግጥ እግዚአብሔር ታጋሽ ነው፣ ምሕረት አድራጊ ነው። እግዚአብሔር እሱ እግዚአብሔር ነው አለ። ስለዚህ የወደደን ነገር ያደርጋል። በርግጥ እግዚአብሔር ወደደው ነገር አድርጓል። ምዕራፍ 4 ላይ ሄደ ሲናነበው ታቦቱ እንደተማረከ ልጆቹ ኤሊ ልጆች ሁሉ እንደሞቱ ኤሊም አንገቱ ተሰብሮ እንደሞተ በልጆቹ ሞትና በምንድነው ታቦቱ እንደተማረከ በሰማ ጊዜ ማለት ነው። እና የወደደን ነገር አድርጎ ደንታ አለመስጠት በቃ ሁሌ አንዳንድ ጊዜ ሰዎች ምንም ደንታ የላቸው መንፈሳዊ ነገር ሲሰባበር ሲጠፋ
እግዚአብሔር ድምጽ ሲቆም ደንታ የላቸው የለመዱት ከእግዚአብሔር ጋር ልምድ ከሌላቸው ከእግዚአብሔር ጋር ልምድ የቆረጡ ሰዎች በተለይ እንደ ኤሊ ማለት ነው ድምጽ የሌላቸው ሰዎች ዝም ብሎ ሁሌ በቃ ተደጋጋሚ ሳሙኤል እንኳን ማለት ነው ወደሱ ይሮጥ ነበር ለምን ሲባል ከሱ ትምህርት የተነሳ ነው እግዚአብሔር አንዳንድ ጊዜ ሊጠራ ይችላል ጠብቀው አላለማ ብሎ ቢኖር ኑሮ ይሄ የጠራን እግዚአብሔር ነው ብሎ አቤት ይል ነበር ብሎ ታውቅ እንደዚህ ነግሮ ታውቅ አንዳንድ ጊዜ እይታችን እናስተካክል እግዚአብሔር ሰው እንዴት እንደሚጠራ እናቆምና መንፈሳዊ እድገት ላይ ያሉ ሰዎች ማለት ነው ዲቴይል መናገር አለብን ለነሱ ማሳወቅ አለብን የኛን ድምጽ ብቻ ያስለመርን ብዙ ሰዎችን አሳድገናል ከዚህ የተነሳ ወደኛ እንዲሮጡ ይፈልጋል ወደኛ እንዲሰግዱ ይፈልጋል እግዚአብሔር ይሄንን ነገር ጻሲዩ ይጠይፋል አይፈልገውም አይወደውም እግዚአብሔር ሁልጊዜ ክርስቶስን መከተል ከክርስቶስ መማር ህዝቡን ብናስተምር እግዚአብሔር ደስ ይለዋል ክብሩ ለእግዚአብሔር ይሆናል በረከቱ ለኛ ይሆናል ከዚህ የተነሳ የዘመኑ ቤተክርስቲያን ክርስቲያን መርገም ውስጥ ገብተዋል ለምን ሲባል ድምጻችን ብቻ ነው ህዝቡ የለመደ የእግዚአብሔርን ድምጽ አለመደ ቀጥታ ኢንዳይሬክት ከእግዚአብሔር ጋር መስማማት ሰዎች አቁም ምክንያቱም ከኛ የተነሳ ከኛ ከትምህርታችን የተነሳ በእኛ በኩል ብቻ ወደ ቀጥታ ከእግዚአብሔር ጋር እንዲገናኙ አናደርግም ኤሊ በዘመኑ ማለት ነው አገልጋዩን ገና ልምድ ላይ ያለ እግዚአብሔርን ከሱ ስር ሆኖ የሚያገለግለውን ሳሙኤልም አንድ ቀን እግዚአብሔር ሊጠራ ይችላል ብሎ እኮ አልነገረም እኮ ለዚህ እኮ ነው ተደጋጋሚ ወደ እሱ የሚሮጠው የሚጠራው የኤሊ ድምጽ ብቻ ነው በዛ ቤተ መቅደስ ውስጥ የሚሰማው ሁሌ ማለት ነው እዛ አካባቢ ሳሙኤል ብሎ የሚጠራ እሱ ብቻ ስለነበረ ሳሙኤል ልጄ አንድ ቀን እግዚአብሔር ሊጠራ ይችላል እንደዚህ ብሎ ከልምዱ እንኳን አልነገረም ለዚህ ነው ልጁ የተሳሳተ ወደ እሱ የሚሮጠው ስለዚህ ስንት ሰዎችን አሳስተን ወደኛ እንዲሮጡ አድርገናል እንመለስ መንፈሳዊ ልጆች የምናሳድግ ሰዎች በጣም መጠንቀቅ አለብን ያው እርጅና አይቀርም ልክ እንደ ኤሊ ማለት ነው መንፈሳዊ ቢሆንም ያው መንፈሳዊ እርጅና በዚህ እንኳን መንፈሳዊ እርጅና የለም እኮ ሰው ካላረጀ በስተቀር መንፈሳዊ እርጅና የለም ግን ስጋዊ እርጅና ይኖራል እድሜ እርጅና ይኖራል እና ወደፊት እኛን የሚተኩ ሰዎች እኛን ብቻ እንዲሰሙ ማድረግ የለብን የእግዚአብሔርን ድምጽ እንዲሰሙ ማድረግ ያለብን ማለማመድ አለብን ሰገሌ ዋቀዮ ከሳን አጋን ወር ጉድሳ ጅሮ አፉረት ይችላ ኡሙሪን ከኛ ፎን ማንስ ዱሎሙ ንጅራ ይችላ ዱሎማ አፉራ ኦፊፍና ማለ ዱሎማ አፉራ ንጅሮ ነሚ ዋቀዮ ትስቁ የረውንድማ ኡሙሪሳ የረውንድማ አመ ወጭማ ሳት ያመ ዱሎማ ሳት ይቲ ዋቀዮ ጅነ ምጅሩ ዱሎማ አፉራ ንጅሮ ገሩ ነምኒ ዋቀዮ ነገውዲሰ ዋቀዮ ጅን ሰገሌን ገርገር ከሙራሚ ዋቀዮ ጅኒ ነገቲ ወራ ዋቀዮ ጅኒ አሪሮ ኡሙሪሰ ናንዱ ለሙንደንዳ ነምነ ፉረት አባን ፈደ ኡሙሪሳ ዩ ወራ ለቆሶ ሜ ከከሳ ጅራታ ቆረጃ ከሰው ጅራታ ይዱ ለሙንደንዳ ነን አፉረተቹ ዋቀዮ ጅን ጅራቻ እንደብታና ድደማ ወልት ድደማ ገሪትሽ ነምዱ ለሙንደንዳ አፉረት ዋቀዮ ነገውታና ከናፊ ዱሉምኒ አፉራዳ ጅረኛኪ ነማተከኑኒ ነው ዋቀዮ ነገውቃዋይቹ አኩማ ኤሊዱ ሎሙን ንጅረ ኡሙሪዳን ጀቹ ኮት ካናፊ ነሞተ አፉረት ጉድሳ ጅሩ ሰገሌ ከኝ ድዋ በርሲሱን ቀም ሰገሌ ዋቀዮ በርሲሱ ቀም ዋቀዮ ጉያ ተኮ ሲዋሙ ደንዳ ዋቀዮ ከተከስ ሲዋሙ ደንዳ ኢላ ጫፈተ ቁላ ከ ሰከረ ከሰ ከሲ ጅረ ሙጠኖ ከሲ ጅረ ጀነ ኢትሙ ቀም ነሞን ንገረ ከኝ ተከሳን ፊገን ኡን ማነ ከሳን በርባደን ዋቀዮ ኒሰኒ አከስ ጎቹ ኢንቀም ኦልፊነ ከኝ አብጀነ ከነ ጎቹ ኢንቀም ነሞን ባየኒ ጋፈ ነሚሱንዱ ነሚሳንዱ ካ ዴመን ዱሱኒ አፉሪ ነሞተ ሰና እንዱ ማሊብ ነሞቹ ነመጨ ሳዋ ከሳት ረሱ ጀላዱ እጆ ነም እንዱ አከሱማቃ ዋቅኒ ሂንዱኒ ዋቅኒ ሂንዱን ሎምኒ ሂንዱኒ ተኮ ጅራ እንስ ዋቀዮ የገሳ ኤሊ ጀለቲቱ ሳሙኤሊ ዋቀዮ ማልጎቻ ቱሬ ተጃጅላ ቱሬ ጆኪኒ የገሳ ከን ጀለቲ ዋቀዮ ከንከ ተያጅራ ጀ ወላሎኒ ሜቀዮ ጅራተን እሳኒኒ እትሙ ቀምና በርሲሱ ቀምና እጆ ዶጎጉራኒ ከራዶ ጎጎራራን አከሳን ጎራ ዋቀዮ ሲገረከኝ ተከሳን ፊኒ በተሳሳተ መንገድ ወደ እግዚአብሔር መሮጥ ሲገባቸው ወደኛ ምሮጡ ብላቴናዎች ብዙ ወጣቶች ሴት ወንዶች እግዚአብሔር ከእግዚአብሔር ጋር እንዲገናኙ ማድረግ አለብን ወደ እግዚአብሔር ጋር በቃ ከእግዚአብሔር ቀጥታ ከእግዚአብሔር ጋር እንዲነጋገሩ ማድረግ አለብን ዋቀዮ ጅኒ ዳረት ከሳውልታ ሳንጎቹ ቀመቹ ጉድሳ ከንጅሮቴ ሩኩ አባ ፍራዮታ አከኤሊዳ ነሞኒ ለማኑ አጭ ጪሰኒ ጅሩ ወረ ጪሰኒ ጅራ ሁንዱማ ከእሳቴ ሁንዱማ ተዋማ ለማኑ ዋባምኒ
hunduma fini vuwa namu hunduma jini na keka abadu bige li fagwa asa miti wake yu namasa daga wajina asa namakara gara hari fati satiri yate wajina asa udanda wake yu amma wal duka ya chutu ni bajimila gzabira inna gari hullum uletum tanyitona barwada lam yatatarra samu yenna yatatarra samu yergin hedoma nin tarra elin tarra elin yatarra samu yenna hunji gzabir samu yenna no yatarra ጠራኝ ብሎ ነው የሚሄደው ደሳ እግዚአብሔር የጠራው ስላላወቀ ጠራኝ የለመደው ልምድ ነው ግናቱም ኤሊ ሁሌ ማለት ዲቴሊ የእግዚአብሔር ነገር ስላላስተማረ ስላልነገረ ነው ወደሱ የሚሮጠው እና ከኤሊ ውቅና ውጭ ሌላ እግዚአብሔር ማወቅ ነገር አለ ስላልነበረ ማለት ነው ግን የሚያገለግለው ማን ነበር እግዚአብሔር ነው ብዙ ሰዎች እግዚአብሔርን ያገለግላሉ ግን ሁሉ ጊዜ የለመዱት የሰው ድምጽ ነው የለመዱት የሰው ድምጽ እና የእግዚአብሔር ድምጽ ያለዩ ሰዎች ሁሉ ጊዜ ዛሬም በዚህ ዘመን ማለት ነው የሰው ድምጽ እና እግዚአብሔር ድምጽ መንፈሳዊ አባቶቻቸው ሊሆን ይችላል መንፈሳዊ እናቶቻቸው ሊሆን ይችላል ድምጻቸው የነሱን ድምጽ እና እግዚአብሔር ድምጽ ሳይለዩ እግዚአብሔርን የሚያገለግሉ አሉ። አረ ሌላ ጆሮ አለ እግዚአብሔርን ጥርት አድርጎ የሚሰማ ለእግዚአብሔር ሰዎች ያስፈልጋል። ከሰው ሰምተን ሲናገለግል ቆይተን ሁሉ ጊዜ እግዚአብሔር ሲጠራን እንደናገራለን። ሳሙኤል ተደናገረ ምክንያቱም የኤሊን ድምጽ ብቻ ነው የሚያቀውስ ብላቴናው እግዚአብሔር ድምጽ ሳይሆን ሁሉ የኤሊን ድምጽ ነው የሚያቀው ለዛ ነው ወደ ሳሙኤል ወጣ አሰን በቃ ሰንጅራ ነጥድበት አለው ተናገረኝ ይያለ ነበር ምንድነው ምን አልከኝ ይያለ ነበር ምንድነው የምትለኝ ከንቀልፍ የሚያነቃቆ የእግዚአብሔር ድምጽ ነው የሰው ድምጽ አይደለም እሺ የኤሊ ድምጽማ ከንቀልፍ ሳሙኤልን ሊያነቃ ይችላል አንድ ጊዜ ሲጣራ የምንሰማ የእግዚአብሔር ድምጽ ነው ደስ የሚል የእግዚአብሔር ድምጽ ሰገለን ነመጥተው ሰገለን ርባከ ሰነማካስ ደንደው ሰገለ ዋቀዮት ዋው ደስ ይላል ነመጥተው ለጉዳ ሰገለ ዋቀዮት ከኒ ጉር ርባከ ሰነማካስ ርባ አፉራከ ሰነማካስ ሰገለ ዋቀዮዳ ዱዓ አፉራከ ሰነማካስ ሰገለ ዋቀዮዳ ከሞት መንፈሳዊ ከሞቴ ህይወት የሚያነቃ የሚያስነሳ የእግዚአብሔር ድምጽ ብቻ ነው በአሁን ሰዓት ሰዎች የእግዚአብሔርን ድምጽ እና የሰውን ድምጽ ለይቶ ታቁም ያሳዳጊዎቻችሁን ድምጽ የሚያሳድጉን ድምጽ እና የእግዚአብሔርን ድምጽ ለይቶ ታቁም በርግጥ እግዚአብሔር ስለ እግዚአብሔር የሚናገሩ ሰዎች እግዚአብሔር ይባርካቸው እንዳለ ሆኖ ግን ወገኖቼ እግዚአብሔርን ቀጥታ እግዚአብሔርን እንዳርቲ መስማት አለብን ከእግዚአብሔር ጋር መገናኘት አለብን በርግጥ ብዙዎች ሰማሮች ማለት ከፊታችን ሊኖሩ ይችላሉ እግዚአብሔር ይባርካቸው ቢሆንም ግን አልፈን ከእግዚአብሔር ጋር መገናኘት አለብን ቀጥታ ማለት ነው ዋቀዮ ጅወለርጎ ቀም ከነተው ባና ነምጭ ፉል ድረገኛ ጋፉ መከውቲ አከ ኢብሳና ሜንም ዋንቀበት ወላሉ እቹራ ቤት ምትለ አከሲም በጨለማ ውስጥ ብራን የጠፋበት ሰው ግራን ያ ሰው ከጠፋ ከፊታችን ማለት ነው ምናመልከው ነገር አናቀውም ስናመልከው የነበረን እሱ ስለነው ነው ያ ሰውዬ ከፊታችን በጠፋ ጊዜ ያ ሰው ከፊታችን ከተነሳ ጊዜ የተለያየ ሊቀየር ይችላል ሰው ባየ ይያለ ማለት ሰው ነውና ሊቀየር ይችላል ጸባው ሊቀየር ይችላል በቃ ሊደክም ይችላል የኛን ነገር ሊያቀት ይችላል የማቀተው ጌታ ነው እሺ ሰው ላይታገስ ይችላል እስከ መጨረሻ የምታገስ እንድንታገስ የሚያደርገን እግዚአብሔር ነው ስለዚህ ዛሬ እግዚአብሔር የሰጠን ሰዎች እግዚአብሔር የተመዘገነ ይሁን ጥሩ ነው ወደፊት ግን አጥታቢ ከእግዚአብሔር ጋር ማለት ነው መገናኘታችን ጥሩ ሁኔታ ጠብቀን መኖር አለብን የጌታ ስም እየተባረከ ይሁን ወራ ንጉድሱ ለጀለ ዋቀይኑፍ ከኔ ወራ ንድረጅራን ጋሪዳ ዋቀይሳን አይብስ አታው ማለሞ ፕሮቶኮ ዋቀዮ ጂን ወለርጉቀም ዮነምን ሲንዱ ዮኪነም ሲንኑ ትጅጅራሜ ኑይ ድሪዩ ኢሰላለነ ደምና ዋንተ ተይፊ ዋቅኒኒ ዋቀስኑ አኩማ ነምችዱ ኤ ዮኪነ ኮዋን ነምችሱን ጅጅራሜ ነው ተፈካቹ ደንዳ ዋቀዮ ይንጅጅራሙ ዋቀዮ ይንዱስ በቃ ነሞኒ ነማላ ለይደደበን ሮባይ ቱሳን ተጎጎራኒ ያርግት ኤበሉኒ ላለ ያማና ሞቶ ኮተኮ ዮሐሴፍ ሲታን ኤበሉማኒ ላለ ነከስተየ ጅሩ ሰኑፈኒ ፈሜ ኢሳ ገቲከኝ ነው ባቴ ክርስቶስን ጋፋ ኢላሉ እንደጎጎሮ የተሰቀለልን ለኛ ዋጋ ይከፈልልን ኢየሱስም አይቴን ምንራመር ከሆነ በሱ ሰው ውስጥ እንኳን ማለት ነው ምናይ ሰዎች ካለው ራስ ማለት ነው ክርስቶስን በሱ ውስጥ አይቴን ክርስቶስን አሳይቶን ከሆነ
ትክክለኛ ክርስቶስ እሱ ውስጥ የተቀረጸ ክርስቶስ፣ የተሰቀለው ክርስቶስ፣ የሞተው ክርስቶስ፣ የተነሳው ክርስቶስ እሱ ውስጥ አይተን ከሆነ አንሳሳትም። ሰውየው ምን ነው ያሳየን? ክርስቶስን ነው ያሳየን። ክርስቶስን ያየ ሰው ደግሞ አይሳሳትም። አዎ ክርስቶስ ሁል ጊዜ የማይቀየር የማይለወጥ ባለበት ቦታ ነው የምታገኘው። ትናንትና በተቀመጠ ቦታ ዛሬ ታገኛላችሁ። ክርስቶስ ደግሞ ገለሰ ጌሳ ይትርፍተን ያረግት መቃሳውን ትናፍረት የጌታ ስም ይባረክ። ትናንትና የተሰቀለልን ከሁለት ሺህ ዓመት በፊት ስለአንተ የተሰቀለ ራሱን አሳልፎ የሰጠ ክርስቶስን ያሆን ታገኘዋል። ሁል ጊዜ አይለወጥም። የጌታ ስም ይባረክ። እግዚአብሔር ሳሙኤልን በሚጠራበት ጊዜ ለምንድን ነው ጠራ? ለምን ፈለገ? እግዚአብሔርን ለምንድን ነው ሳሙኤልን የሚጠራ? ምን ፈልጎት ነው? እግዚአብሔር ከሳሙኤል ጋር ስራ መጀመር ፈልጎት ነው። የሚገርማቸው በቃ ዳይሬክት ቀጥታ ማለት ነው። ቀጥታ ፍርድ በኤሊ ቤት በልጆቹ ላይ ሊያመጣ በብላቴናው ተናገረ። እግዚአብሔር ጆሮን ጩ የሚያደርግ አድርገዋል። በእስራኤል ዘንድ ተሰምቶ የማይታወቅ ነገር ተደረገ። ተሸነፉ ማለት ነው። ለጦርነቱ ወጥቶ ተሸነፉ። ኢካቦድ ተባለ። ምንድነው? ክብር ተወስዷል የተባለበት ዘመን ነበር። በኤሊ ዘመን፣ በኤሊ ልጆች ዘመን ማለት ነው። እነ ኤሊ የኤሊ ልጆች የሚያገለግሉበት ዘመን ማለት ነው። ክብር የተወሰደበት ጊዜ ነው። ሞገሱ የተወሰደበት ጊዜ ነው። ሽንፈት የሆነበት ጊዜ ነው። ሞት የታወጀበት ጊዜ ነው። እግዚአብሔር የተናቀበት ጊዜ ነው። እግዚአብሔር ከዚህ ሁሉ ጠብቀ። ወገኖች ዛሬ ምንድን ነው? በጣም ከባድ ነው። ከእግዚአብሔር ድምፅ ጋር መተላለፍ ይህንም መርገምና ይህንም ምት ያመጣል። ይልቁም ወደ እግዚአብሔር ተጠግተናል፣ ከእግዚአብሔር ድምፅ እንሰማለን፣ ሰምተን እናሰማለን። ምን ሰዎች በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። መርዝ ሰዎቹን ማብላት የለብን። ኤሊ ልጆች ምን ያደረጉ ነበር? ምናምን የማይሆን ነገር ቤተ መቅደስ ሰሩ ነበር። እግዚአብሔር ደስ የማይሰኝ እግዚአብሔር የማይደሰትበት ነገር ነው እያደረጉ ነበር። እንደፈለጉ ዋና ዋና ለራሳቸው ያደርጉ ነበር። ራሳቸውን ብቻ ራስ ወዳድ ነበሩ። ከእግዚአብሔር ይልቅ ራሳቸውን ያከበሩ የነበሩ ሰዎች ናቸው። ከእግዚአብሔር ይልቅ ራሳቸውን የሚያከብሩ ሰዎች መጨረሻቸው አያምርም። ለጦርነት ወጥቶ ነው የቀሩት። ድል አልነበረም በእነሱ ዘመን። እግዚአብሔርን የሚያዋርዱ ሰዎች ሁሌ ይዋረዳሉ፣ እንደወጡ ይቀራሉ። ኤሊ ኤኒን ሳይሞት ነው በጆሮ የሰማ፣ በድንጋጤ ነው ሞተ። ወገኔ በእርግጥ እግዚአብሔር የምናገለግል በቤተሰብ ደረጃም ቢሆን በቤተ ክርስቲያን ደረጃ ቢሆን በምናሳድግ መንፈሳዊ ደረጃ ልጆችን ቢሆን የራሳችን ልጆችን ቢሆን መጠንቀቅ አለብን። ከእግዚአብሔር ይልቅ ልጆቻችንን መውደድ የለብን። ከእግዚአብሔር ይልቅ እግዚአብሔር ልጆቻችንን ማክበር የለብን ስንል ልጆቻችን መናቅ አለብን፣ ልጆቻችንን መጣል አለብን ማለት አይደለም። ከእግዚአብሔር የበለጠ ነገር የለም ማለት ነው። እግዚአብሔርን ማስቀደም አለብን ማለት ነው። የሁሉ ውበት የሁሉ እውቀት ቤታችን ውስጥ የመጀመሪያ ሆኖ መታየት ያለበት መገለጥ ያለበት እግዚአብሔር ብቻ መሆን አለበት። የመጀመሪያ ራስ ሆኖ መገኘት ያለበት እግዚአብሔር። በጉል ልጃችሁ አታደርጉ። የቀጠለ ልጆች ማለት ከበኩሩ ቀጥሎ ያለ ልጆች አታደርጉ። ክርስቶስን አድርጉት። የመጀመሪያ ሰዎች ብዙ ጊዜ ልጆቻቸውን ከእግዚአብሔር ይልቅ ያከብራሉ። ለእግዚአብሔር ክብር የላቸውም። ለልጆቻቸው ያላቸው ክብር ለእግዚአብሔር የላቸውም። ሁል ጊዜ በቃ ሁሉም ነገር ማለት ነው። ኤሊ ይሄንን ነገር ውጤቱን ከኤሊ አይተናል። የመጀመሪያ ሰው ካይን፣ ለልጆቹ ያልተረፈ ለራሱ ያልተረፈ ካይን፣ ኤሊ ካይንን አይተናል። ካይኑ ኤሊ ምን አተረፈ? ልጆቹንም ጨረሰ፣ ራሱን ሞተ። ውጤቱ ከሱ ነው። ምክንያቱም እግዚአብሔር ምን ብለዋል መሰላችሁ? ልጆቹን አልመከረም አለ እግዚአብሔር። ከኔ ይልቅ አለ ልጆቹን አከብረዋል አለ። አልነገረም፣ አልመከረም። ያሳደገ ልጆች የወለደ ልጆቹን እንደ እግዚአብሔር ፈቃድ አላሳደግም ማለት ነው። ለዚህ ነው አልፎ እግዚአብሔር ከሌላ ያመጣ
ዘግቶ ከፍቶ የአናን ማፀን ዘግቶ የከፈተ ሳሙኤልን ያመጣ እግዚአብሔር ለዚህ ነው ታጋሽ ነው እግዚአብሔር። እግዚአብሔር ሁሉ ጊዜ ምን አለ መንገድ አለ። የጌታ ስም ይባረክ። እግዚአብሔር ምርጫ አለ እኮ ምንም ችግር የለም። በጣም እና ከእግዚአብሔር ጋር መተላለፍ የለብንም። እና ምን አለ መሰላችሁ እንዲህ አይነት መንፈሳዊ አባት ተመልከቱ እንግዲህ ምን አለ ካይኔሊ እሱ እግዚአብሔር ነውና የወደደውን ያደርግ ብሎ ቁጭ አለ። አይገርማችሁ? ምን ይታወቃል እኮ እግዚአብሔር እኮ ሊሰማ ይችላል ድምፁን። ማለት የተሰበረ ድምፅና የተሰበረ ልብና መንፈስ ቢያገኝ ኑሮ እግዚአብሔር አይታወቅም። በእርግጥ እግዚአብሔር ምን ብሎ ነበር የመሰላችሁ? የፈለገ መስዋዕት ቢቀርብም አልቀበለውም ብለዋል። የመጨረሻ ፍርድ ነው ብለዋል እግዚአብሔር። ምናልባት ማለት ነው እግዚአብሔር ታጋሽ ነውና አይታወቅም። እግዚአብሔር የወደደው እሱ እግዚአብሔር ነውና የወደደ ነገር ያደርግ ብሎ እንዲህ አይነት በቃ ሲነጋገር አነጋገሩ ደስ ይላል አይደለም? ይሄንን ተናግሮ ቁጭ አለ። ታዲያ ቀረ? ልጆቹ እንደወጡ ቀሩ በጦርነት። ታቦት ተወሰደ፣ ተማረከ። እሱም ቁጭ ብሎ ምን ሊሰማ ብሎ እንደ ድሮ ድል ይሰማለሁ ብሎ እኮ ነው የወጣ። እሱም ወንበር ላይ ተቀምጦ ጆሮውን ወደዛ ወደ ጦርነት ምን የተባለ ምን ይባላል እያለ ወረኞች ምን አምጥቶ እንደሚናገሩ ሁሉ የሚያዳምጥ ሰው ነበረ። ከዛ አንድ ወረኛ የሮጠ ወደ እሱ መጣ። ማለት ወረኛ ሲባል አንዳንድ ጊዜ በዚህ ዘመን በእኛ ዘመን የሚያሙ ሰዎች ነው አይደለ? አይ ቀጥታ የሰማና ያየው ነገር ነው። መልእክተኛው መጥቶ የነገረ ለሱ አንድ መልእክተኛ የሮጠ ወደ እሱ መጣ። ልጄ ምንድን ነው ምን ተደረገ ምን ሆነ ብሎ ነው ጠየቀ። ስለ ታቦት ነው የጠየቀ። ቀድሞ ስለ ልጆች ሳይሆን ስለ ታቦት ነው የጠየቀ። ታቦት ተወሰደ፣ ልጆቹ ሁለቱ እንደሞቱ ነገረ። ከዛ እሱም ወንበር ላይ ወድቆ አንገቱ ተሰብሮ ሞተ። ምክንያቱም ይላል በእድሜም ገፍቶ ነበረ፣ አርጅቶ ነበረ ሰውየው ማለት ነው። ደንግጦ ነው በድንጋጤ ነው ሞተ። እግዚአብሔር የወደደውን ነገር ያደርግ ብለው አይደለም በእስራኤል ዘንድ ጆሮን ጩ የሚያደርግ አደርጋለሁ ብሎ ስለነበረ እግዚአብሔር አደረገ። አሳዛኝ ነው። አንዳንድ ሰዎች ደንታ የላቸውም፣ እግዚአብሔር እርምጃ ይወስድ በቃ ደንታ የላቸው የማይነካቸው መስሎ የሚመላለሱ ሰዎች አለ። የማይነካቸው መስሎ ለምንድን ነው የማይነካ? አንተ የዘራ ዘር አለ። አንተ የዘራ ዘር እኮ ነው ጆሮን ጮ የሚያደርገው እኮ እግዚአብሔር። ኤሊ የዘራ ልጆቹ የዘራ ዘር ስለሆነ ለምን አይነካው? ይነካዋል። እግዚአብሔር እሱ እግዚአብሔር ነው የወደደን ነገር አደርግ ብሎ ቁጭ አለ። እና ስለዚህ ወገኔ እግዚአብሔር ግን ሲናገር በጅምላ አይደለም። ቀድመ እንደተናገርኩ ሳሙኤልም ተኝቶ ነበረ፣ ኤሊም ተኝቶ ነበረ። ግን እየተጠራ ሳሙኤል ነው። ዛሬም አንተ ሳሙኤል ከሆንክ ኤሊ ነይ፣ ሳሙኤል ነይ። ራስህን ለይተህ እወቅ። እግዚአብሔርን ለመስማት ጆሮህን ለእግዚአብሔር ስጠው። እስከ ዛሬ ድረስ አስተዳደጋችን፣ ሂድገታችን፣ መንፈሳዊ ድገታችን ከኤሊ ስር ከሆነ አገልግሎታችን በኤሊ ምሪት ከሆነ እንለይ። ዛሬ እንወቅ እግዚአብሔርን፣ ከእግዚአብሔር ጋር እንገናኝ። እንደ ሳሙኤል ባሪያ ይሰማልና ተናገር እንበልክ። እስከ ዛሬ ድረስ እንደ ኤሊ መሳያዎች ስንሰማ የቆየን ሰዎች ራሳችን እንመርምር። እሺ ኦፌገኛ ይላሉ ቀምና ወሪ ጉድና ወሪ ኤሊ ጀለት ጉደቻ ጅሩ ወሪ አከነማ ሉባ ኤሊ ተአን ጀለት ጉደቻ ጅሩ ኦፌጉ ቀምና ኦፍ ይላሉ ቀም ዋቀዮ ጅ ወለርጉ ቀም ገርብጭ ከን ነጋና ትልባዱ ጀነከ ሳሙኤል ታሪያቱም ትሌ አኩማ ሉባ ኤሊ ታቴሌ ከንገረ ኬቲ ፊጋ ጅሩ ዮጅራቴ አከስየዴ ትትልባዱ ኩማ ኤሊ አከስየዴ ሙጭቻ ዋቀዮ አከዋሙ በሬት ይወዳ አቂቲ ጪሲቲ ገርብቺ ከን ነጋቲ ጎፍታና ትልባዱ ጀዲኒ ኤዴ ሜጎርሰ ከሲነ ማገኒ ማሎ ጎርሰ ከሲሌ ከን ኢራኤሊ ሰው ሩንዳ ከራ ወላሌ ሰይሮንዱማ ዋቀዮ ንበቹ ደደብ ያከቲ ኦፊኬው በቺ ተገረከቲ ፊጋ ጅሩ ካና ሰይሮንዱማ ደጎ ጎረ ሲት ፊጉ ካና ሜዮ ሜ ዋቀዮ ተከፊጉ ጎድ የሮንጅራ አመዩ የሮንጅራ አመዩ ትፈየደ ሜሊም ዋቀዮ ከዋሚ በሬ ሜሴቶ ኮቶ ኮፊቲ ደብ ነጀሪ ሴቶ ኮቶ ኮሜ ነሞኒ ዋቀዮ ኒ ሰይኑ ትፊጉ ምቤኑ ማለ ነሞኒ ዋቀዮ ኒ ሰኒ ከረከኝ ትፊጉ ዋቀዮ ተከነሚ ፊጉ ጎቹ ቀም ታጃጅሊ ኤሊዳ ሳሙኤል እሰ ጀለት ትዩ ዋቀዮን ተጃጅላ ቱሪ ማለ ዋቀዮን ሰ ዋቀዮ ጂኑ ወልቤ ተ ካናንዱራ ሙጣኖ ይቀቡ ጫ ወላላዳ ኢትደበለ ወንኒ ሉምኒ ኤሊኒ ዋቀዮ ነመትድ በቹ አከስቲን ዱባ ተጀ ኢቱት ሜረተ ሲአ ሰዲፍ ገረሳቲን ፊጉ
kanafi warra dogoggore gara keenyatti fiigan illee itti nuu qabna. Karaa biraadhaan wanta waaqayyo kanan godha jedhee dubbate waaqayyoodha inni waan barbaade godhu jedhee inni akka dhiise akka kana ta'uu hin qabu waaqayyo guyyaa guyyaatti araarrisaa guddaadha. Warra isatti deebi'an ittiin deebi'a. Yoo gara kootti deebitan gara keessa ittiin deebi'a sababa sagalee waaqayyo jedhuu fi firdii sadhumaa ijoolleen eelii fi eeliin argatan sana mootummaa waaqayyoo keessa akka isaan citaniirra dubbatu kan namadhiif. Salphaa isinitti hin fakkaate. Isa mootummaa waaqayyoo keessa amma nama citutti waan nama geessisu jira jechuudha. Waaqayyo eege namirraa hin deebi'u taana. Lakki kun kakuu moofaadhaa kakuu haaraa keessatti wanta akkasiin jiru jettu ta'a yoo nagaa. Lakki animmoo wanta kun sitti himaa. Waaqayyoo kiristoosiin isa fannifamee fi kiristoosiin isa ergee fidhisee namni yoo calma jedhee namatti fiige har'allee ammallee waaqayyo nama isa dhaga'u hin barbaada. Nama kiristoosiin dhoksu waaqayyo hin dhiisummayyuu. Kiristoosiin isa fisaa mul'isu. Kiristoosiin isa fisaa lallabu. Warra akka ijoollee eeliifa nyaata samanaa yeroo wanti aarsaan dhiyeeffamuu dhufu isa furdaa furdaasaa isa guddaa guddaasaa kan isaanii godhatu turan ittiin coomaa turan. Aarsaa waaqayyoof dhihaatu qalma qalamee dhufu hunda isaan maal godhu foon isa guddaa guddaasaa fudhatanii kaawwatanii nyaatu ittiin garaa guddifatu turan wanta waaqayyo ittiin tollee hojjetu turan cubbuu hojjetu turan nyaatanii jabaataniitiyyuu ejju turan namoota warra achi dhaqan shamarran achi dhaqan ijjin ejjaa turan jedha dubbii waaqayyo dubbata baay'ee nama gaddisiisa mana qulqullummaa keessatti waan xuraawaa hojjechaa turan babeetama qidhasuus igzaabeera maayifalligoo maayigabbaa nagari yaadarguu nabbare minaamintee siraan oomishaaruu yoo nabbare. Yeeli lijoochi maalatna. Mekinaatuun lagzaabeer yemmi qarbuma sawaatti tilalliqa nagar maalatna innasu yewasadu laraasaachuu yaadarguu nabbare. Lagzaabeer yemmi qarbaa hunda gala laraasaachuu namni wasiduutti laraasaachuu yaadargaallu. Silasii bartitoo haxiyaati saruu nabbare. Laxiyaati naquu nabbare lamaan fasaawii nagaraa dalleen. Saaree minni naqaa lamaan fasaawii nagar na'u lasigaawii nagar na'u. Minni naqaa akka yemminni naqaa. Sa'uun yemmi yaanaqaa mi'aan naqaa akka nagaraallee inni layyoo man fasaawii na'u sigaawii na'u yeetanyaa na'u. Ni layyoota. Silasi baxaam tililliqi nagar egzaabeerri nasaaf tarratteen warra egzaabeerri nasaaf maadagaa leppin. Haawwan nasii sa'ochi maalatamu isaan maayifalligaa nagar yasarruu bat baltoo barattaa ilaale egzaabeerri qaaliin nasuu baltoo barattuu bat egzaabeerriin lagzaabeerri miqarba wala raasaachi waan darraguuti. Lagzaabeerri miwoonamu nagar raasaachi maadarage leppin. Kulluu yemajammaraa egzaabeerri egeetaasni yetabaarra keeyyuu. Inni jalqabaa kan waaqayyoo ta'uu qaba. Nyaatee jabaate jedha Phaawulos illee warra dubbatu. Isaan garuu nyaatanii jabaatanii cubbuu hojjechaa turan. Kanaafirraa eeggachuu qabna. Abbaayyisee kanan dubbachuu barbaada. Ibsaan waaqayyoo ammayyuu hin dhaamneedha kan mataarreen koo. Boqonnaa sadiirra ibsaan waaqayyoo ammayyuu hin dhaamne. Jallinnaa baay'eetu malee ibsaan waaqayyoo ammayyuu hin dhaamne. Hammeenyaa baay'eetu malee namni dhaga'u haadiduyyuu malee waaqayyoo ammayyuu ibsaan isaa hin dhaamne. Namni baay'een isa dhaga'u dhiirri gurraa cufatu malee ammayyuu waaqayyoo nama qaba. Ammayyuu waaqayyoo karaa qaba. Ammayyuu waaqayyoo yeroo qaba. Awwan egzaabeer gisee qanaallee. Egzaabeer biraan awwan mal qabu. Saamu'eeliitti nuyi tanya. Taabooti baallee bat bootaan nuyi tanya. Biraan baallee bat bootaan nuyi tanya. Egzaabeer beetusti si baraa yanabbare mabiraat alqabwa. Awwan egzaabeer beetusti dhaallee mabiraat alqabwa. Alxaafam lamin sibbaat iyyasuus kiristoos kooleeshii amat banfiit mattoo abirtoowwan ayixafam ameen ayixafam egzaabeer biraan ayixafam miratu ayixafam lammiin mallasu egzaabeer mallisaan lammii samuu egzaabeer hin naaggaraa nama dhagaa anitti ni dubbata nama deebi'anii waaqayyoon ni deebisa waaqayyoo isin haa eebbisu kanaaf jabaachuu qabna furoota qobboloo tokko. Dubbiin waaqayyoodhaa deddeebi'ee gara Saamu'eel mucicha akka dhufe deddeebi'ee gara kee kan dhufaa jiru deddeebi'ee walitti gobbaleessa koo dubbiin waaqayyoo gara kee kan dhufaa jiru dogoggortee gara namaatti kan fiigaa jirtu har'aa jalqabiitii garbittiin keen dhageessi garbichi keen dhagaa jedhii dubbadhu natti jedhiin sittaa dubbatu waaqayyo sittaa dubbatu sumattaa dubbatu atis mucaa waaqayyooti innas fiiddee achi fiiddu koonfiyuuziin ta'inaa gara waaqayyootti fiigaa waaqayyoon dhagaa. Namoonni baay'een konfiyuuzii nama godhu gara deeman iyyuu abaluu maqaama keessan si waamameen iyyuu abaluu si waamee wallaaltu maqaa keessan beektu abaluu si waamee garuu hin beektan kanaa dhagoo dubbii guddaan kan badaa jiru jechuudha. Saamu'eel maqaasaa akka waamame beekaa abaluu isa waamee wallaalu maaliifi haala naannoo jiru kan isa godhu wanta eeliin irratti facaasaa turetu kan isa godhu
harra waan sirratti facaame waan baay'ee isin gochuu danda'a wanti baay'ee isin irratti facaafame isin dogoggorsuu danda'a namuma barta itti fiiddu ta'a yoona harraa jalqabaatii waaqa isin waametti deebi'aa gara waaqan waametti ni deebinaa jedha guyyaa irraa ibsaan waaqayyo ammayyuu hin dhaabne maabiraatu ammayyuu egzaabiyeer maabiraati beeta maqidasuus xiyyabarraa bakkiristoos bakkul yabarraa batalayi bazzi baddiskadaan maalatu kiristoos in yaalam biraan nanyaalennaa Ba Kristos bakulla alam yabarra ahunim Kristos biranu altafa Kristos kam mimat adras miratu aitafa Kristos kam mimat adras yemirat kan saat siken dakika ahunim malliliki wondim ehete alle ahunim mise yode bine kar sat debu kamna fayini kara Kristos imalenju ibsan waqayo amma yuhinam egzaber mabrata ahunim maltafa ba Kristos yabarra ahunim maltafa سلاسي إني ملص كقول لو ملك زا بزي زمان مالتنا سو هلو ورك زابر من ملص على بات يجي تاسم يتبارك يجي أتري ناقص نقر هلو ياس أنك إن نقر هلو يا نه هو قدر ورك زابر كتم ملص من مالتنا يجي تاسم يبارك يجي تاس تبارك أجو زارك أنا بزي لاي نو عندنا سامويل مرافوس إسكا هيا عندنا هلو نمي بالانا بمالتنا رجيم سلونه iska otora sirno yana babku geta bisto barikachu ginun lulai ena kakichalo tanagre yallo ziyabhir macerrasha lai malatno min inde serra su gzaber nawna yewedede min yadergi yale kainu eli miraf arat lai egzaber bawunatim adarrake samuel gin yegzaberin dimts masmatu qattale bilatenaw kazan saat yemiro kegzaber gar katagenanye jemiro talayajto taqim gaafa sanaa jalqabee garbichi keen dhagaa gaafa jedhee jalqabee mucaan saamu'eel jedhamu kuni waaqayyoo irraa dhagahuu jalqabee dubbinni dubbatu immoo lafan bu'uu ture jedha dubbii waaqayyoodha dubbin saamu'eel dubbatu lafan bu'uu ture jedha saamu'eel hin minnaagaruu xabbayliif nabbare ilaalle sa'u hullu saamu'eel bu'aan lebbatu boota falligoo kassuu egzaabirin dibsi masmaatu ifalliguu iwaddu nabbare mikinaatuun ba saamu'eel egzaabirin minnaagaruu dimtsi qaal xabbayliin hikkanaawwalaan ifassama nabbare egzaabir dimtsi ifassamaan egzaabir qaal ifassamaan yegeetaa simi baraki na hulli gizee zamanaachin taarikaachin hinde eelii lijoochinaa hinde eelii hoon hinlebbin bargiti zaarii qansaallee egzaabir imifalligawun nagar egzaabir imiyaasibawun nagar yeetanyaa mahonuun lajitee maawaqin ichilaallee bamin ba kiristoos bakkul maalatna minilaal masalaachoo egzaabihir እንግዲህ ሞኞች አትሁኑ ይላል እግዚአብሔር ሐሳብ ምን እንደሆነ እወቁ እንጂ ሞኞች አትሁኑ ይላል እግዚአብሔር ቃል የእግዚአብሔር ሐሳብ እግዚአብሔር ፈቃድ ደግሞ በክርስቶስ ኢየሱስ ማመን ነው የጌታ ስም ይባረክ ስለዚህ ወገኖቼ ወይ ዛሬም እግዚአብሔር ብርሃን ማብራቱ አልጠፋም ለሚፈልጉት እግዚአብሔር ማብራቱን ክርስቶስ እስከሚመጣ ድረስ ምሕረቱ አልጠፋም ቸርነቱ አልጠፋም ብዙ ጥፋት አጥፍቴ ሊሆን ይችላል የእግዚአብሔር ምሕረቱንም አልጠፋም እሺ ብዙ እግዚአብሔር እናሳዝኔ ሊሆን ይችላል የእግዚአብሔር ምሕረቱ ነው የማልጠፋ እግዚአብሔር ይጠብቃል ሳሙኤል ስሮት ቆሞ ይጠብቅ ነበር ወደ ኤሊሴድ ቆሞ ይጠብቅ ነበር አሁንም ቆሞ ሳሙኤል ይላል ያው አሁንም ቆሞ አንተን ይጠብቃል አሁንም ቆሞ አንቺን ይጠብቃል እግዚአብሔር ይፈልጋል ይጠራል ተመለስ እንመለስ ሳሙኤል እንኳን ለማወቅ ነው ወደሱ ምሮጠው እኛ ግን የእግዚአብሔር ድምጽ ጋር መቼ ስንት ጊዜ ተላልፈናል እግዚአብሔር ይመስማት ትተን ወደ እግዚአብሔር ትተን ወደ ሰው ሲንሮጥ ወደ ሰው ሲንሮጥ ዘመናችን ጨርሰናል አሁን ይብቃ እግዚአብሔር ወደ እግዚአብሔር እንመለስ እግዚአብሔር እንስማ ያው ተላላቆቻችን ከፊታችን ነበሩ አዋቂ ሊያሳዝኑ ማን ነው ሊያሳስቱን ይችላሉ እናውቀው እና ዛሬ ግን እግዚአብሔር ድምጽን ለይቴ በራሳችን ማወቅ አለብን እግዚአብሔር እኛን ያንዳንዳችን ከስማችን በስማችን ይጠራናል በስሚሽ ነው እግዚአብሔር የሚጠራ በስሚ አውቀ ያለው ይላል እኮ በስሚ ያውቀያለሁ ይላል አንተ የኔ ነህ ይላል እግዚአብሔር ቃል ሲናገር እንጂ በከሌ በኩል አቀዋለሁ በከሌ በኩል ነው በፋስተሩ በኩል ነው በነቢይ በኩል አቀዋለሁ አይልም በስሚ ያውቀያለሁ ይላል አንተ የኔ ነህ በፊቴ ተመሰገንክ ነህ ይላል ስለዚህ እኛ ሁላችን በስማችን እግዚአብሔር ያቀናል ምክንያቱም እሱ ነው የሰራን እሺ እሱ ነው የፈጠረን እሱ ነው የራሱ አደረገው ባላማው የፈጠረን እግዚአብሔር ይፈልገናል ከኛ ጋር ቀጥታ መነጋገር ይፈልጋል እግዚአብሔር ከናንተ ጋር ቀጥታ እግዚአብሔር ከናንተ ጋር መነጋገር ይፈልጋል የጌታ ስም የተባረከ ይሁን እና በጣም መልካም ነው ዛሬ
ስለ ብላቴናው ሳሙኤል ብቻ ተነጋግረን እናልፈው። እኔ ምንድን ነኝ በዚህ በኩል፣ እኔ ምንድን ነኝ በዛ በኩል ብለን ነገሮችን ማየት አለብን። የጌታ ስም ይባረክ። ምክንያቱም ሰው እስከ መጨረሻ አይሳሳትም። መቼም ሳሙኤል ላይ ያየን ነገር ማለት ነው መጨረሻ ላይ ባሪያ ይሰማልና ተናገራል። በቃ የመስማት ነገርን በጣም መታገስ አለብን። መስማት ጥሩ ነው። የጌታ ስም ይባረክ። ምክንያቱም እሱ ማነው ካይኑ ኤሊም ባይመክር ባይነግር ለይቶ ታውቅም። ብዛቴ ነው ለይቶ አውቅ። ምክንያቱም ድምፅ አውቅማ። ከዚህ በፊት እኔ ትንሽ እሱ ላይ ቅሬታ ያለ ምንድን ነው፣ በፊት ቢያሳውቅ ኑሮ እግዚአብሔር ሊጠራ ይችላል ብሎ ቢናገር ኑሮ አስሬ ወደ እሱ አይሮጥም ነበር ብዬ ነው የሚያስበው። እና ቢሆንም ግን መጨረሻ ላይ ምን አለ እግዚአብሔር፣ እሱን ብላቴናው እንደጠራ አወቀና ሂድና ተኛ። አሁንም ዳግም መጥቶ ከጠራ ባሪያ ይሰማልና ጌታ ሆይ ተናገር በለኝ አለ። አከዚህ ለጋ ሉምኒ ኤሊኒ አኪቲ ረፊት እንጀሬን አኪ ረፊቲ ጆሞር ቬነ መስዋሜ ሞ ከዘዲኒ ኤደን ገርብች ኬን አጋ አዱበዱ ጀዲ ሂነጋም ሳሙኤል ጉር ነገው ቀባ ሳሙኤል ድራኑ እቱ ሉምኒ ኤሊኒ ትሜረታይ በርሲ ሰርተይ ድሩማኑ እቹራ ገረሳትን ፊጎቹ ጉያቶ ቆዋቆ ሲዋሙ ደንዳ ታሪ ከናፊ ቆጳይ ግሮንድ ማከሲ ዋማና ታውል ኢሱ እንደንዳ ሰገሌን ማሲ ዋሙ እንደንዳ አዋቀ ሳሙኤል ሲንጀቹ እንደንዳ ጀደ ቸሪቱ ትመረተ ኤቲዩ አልሜ ቀገረሳትን ፊጉ ትሬቹ ካናፊ ወራ አልሜ ቀገረገኛ ትፊገና ራቦደን ጀደ ገረዋቀ ተከሳን ፊገን ጎና እቲ ዱበና አኩማ ሉምኒ ኤሊኒ ሙጭቸት ዱበተ አናፍሲ ራሌ ዋቀዮ ነሞተ ጉድሳ ጅሩቲ ገርማከኛ ተከሳን ፊገን በረሳኒ ሁንዳ ገረገኛ ተከፊ ገቻን ፍጠኒ ደበርሰን ጎቹን ቀም ኡሙሪ አፉረሳኒዳ ገረገኛ ተፊ ጉራ ነከሳን ደበርሰን ጎቹን ቀምኑ ገረዋቀ ተከሳን ፊገን ጎቹ ቀም ዋቀ የስና አይብስ ካናራቲ ቀቡለ አስመረጥን ጥሙራ ወያብራ ሞለ ከረጥት ነገር አናጥራ ኤብፈማ አስመረጥ ካረጥን ጥሙራ በዚህ ላይ ጸልይ ጨርሳለሁ። የዛሬው ቀን ማለትም እዚህ ላይ አቆማለሁ። የታብስ ተባረካችሁ ጸልይ ጨርሳለሁ። የሰማይ ምድር ጌታ አባቶ ይተባረክ። ክብር ተመስገን። ክብሩን ጠቅል ራሲ ኡሰድ እኔን ቃል ባርክልን በጌታ በኢየሱስ ክርስቶስ። ያንተን ድምጽ እግዚአብሔር ተሳስተን ወደ ግራ ወደ ቀኝ ያልነበትን ዘመን ሁሉ በክቶ እግዚአብሔር አባቴ ክርስቲያኖች ሁሉ ከዚህ በኋላ ካንተ ጋር ጌታ እግዚአብሔር ያላቸው ነገር አባ የተሳሳቱበት ሁሉ በክርስቶስ ኢየሱስ የሚመለሱበት ከተሳሳተ ነገር የምንመለስበት ወደ አንተ መሮጥ ድምጽን ለይቴ ማወቅ የምንለይበትን ጆሮ ውስጥ ድምጽን የምናቅበት አንተን የምናቅበት ያንተን ጥሪ የምንለይበት በጌታ በኢየሱስ ስም ራእይ ለእያንዳንዳችን ስጠን። ይህን ቃል በረከት አድርግልን። መርገመት ፍርድ እንዳይሆንብን የሰማይና ምድር ጌታ አባት ሆይ ባርክልን። ይህን ቃል ለበረከት አድርግልን፣ ለብርሃን አድርግልን። ሰገሌ ከነ ኤባፍ ኑፍጎድ ሰገሌ ወላለ ሰገሌ ከብ ሰገሌ ነማ አደባሱ ደደም ያከመ ሳሙኤል ገረ ሉባ ኤሌት ፊጋ ቱረ ሰና ገረ ነማት ከም ፊጋ ጅሩ ከም ፊጋ ጅራኒ ሁንዱማ ገረ ከተ ከደብኑ ገረ ከተ ከደብያኒ ነማ ሁንዱማ ከተር ከቀፍቱፍ መቃ ኢየሱስ ክርስቶስ ሲንከራ ነሞት ከሳን ገረ ከኛ ተፊገነ ዋቀዮን ኢሰኒ ከን ጎኔ ሁንዱማ ጭቡ ከኛ ነው ኢሲ ጭቡ ከኛ ወረ ገረ ሳኒ ተከፊ ገን ጎረን ጭቡ ሳኒ ኢሲ ሁንዱም ትከኛ ገረ ከተ ፊጉ ነምኒ ሁንዱም ቱ ገረ ከተ ፊጉ አከደንደው በረከነ ከሰ መቃ ኢየሱስ ሀርከቶ ኮቶ ኮ ከኛ ቃቢ ድቢ አገኘ ሞ አቁማ ሳሙኤል አገ አጀጀሜ ሞ አገኘ ወራ አጀጀማን አከታኑ ሞ ጋርጋሪ በረሳ ሞ ይለጀቻይ ኑትሬ በረከኛ ሳውጭት ማና ኤሊፍ ጆለ ኤሊ ረቲ እንተ እን በረ ኤሊ ከሰጥተ ቃኒ ጉዳ ለዮ ጉዳ እስራኤል ከሰጥተ ናሱ ጉዳ እስራኤል ከሰጥተ በረከኛ ተከንታኔ መቃ ጎፍታ ከኛ ኢየሱስ ኢገ ኢልመከ ኢየሱስ ክርስቶስን በረከኛ ካና ሀጉኪ ሃሌሉያ ክራማንዶ ሲሬቬዲያ ኢጊ ኢየሱስ ክርስቶስ ፈኖራ ኦሌድ ኢገዛ አንገላ ሲሰና ሃሌሉያ ኢላ ኢልማናማ ሁንዱ መረቲካን አንገሌ ሀተው ፈይና ሀተው ጅሬኛ ሀተው ነምኒ ሁንዱምቱ መቃገር ግራዋ መቴ ክርስቶስን ኢሴሳ አስፊጌ አችፊጋ ጅሩ ሁንዱማ ወልት ቀቢ ገረጌት ዴቢሲ አንተንትቶ ወደ ሌላ ሚሮጥ ሌላ ለማምለክ ሌላን ስም መጥራት ሌላን ስም ለማክበር ለሌላ የሚሰግድ ሁሉ ልዩ ማስተዋል ጥበብ ሰጥቴ ወደ አንተ የሚመለሱ ወገኖቼ እንድትረዳቸው ጸልያለሁ። ዘመናችን ይባርክ። ከእንግዲህ ወዲህ ያንተን ድምጽ ለይተን የምናቅበት አድርግልን። ወደ ማንም ሳንሮጥ ሰምተን
አንተ ስትጠራን ወደ አንተ መሮጥ መመለስ፣ አንተ የምትናገር መስማት፣ በእርጋታ ከአንተ የሆነን ድምፅ መስማት እንድንችል እርዳን። ኡበናራን ኦጉማራን ኦብሳን ተስገቢዳን ድቤ ከበረት ተገኝ በርጉን ፋተው መቃን ከይድፎ አፋበረ ይሮከኛ ወዳቅ መቃ ጎፍታ ግን መቃይሲ በጌታችን መድኃኒታችን በኢየሱስ አሜን። ዋቀዩ ስናይ ብሶ ኤብፈማ ትራጣ